ሰላም ሰላም ውድ ቤተሰቦቻችን በያላችሁበት ሰላማችሁ ይብዛ። ውድ የኢትዮ ኢንፎ ቤተሰቦች በክፍል አንድ ፕሮግራማችን ስለ ብፁዕ አቡነ ሩፋኤል የተወሰኑ መረጃዎችን ለማድረስ ሞክረናል። ዛሬ ደግሞ በክፍል ሁለት በተለይ በኑዌርና አኟክ ማህበረሰብ ውስጥ ለረጅም ጊዜ ተፈጥሮ የነበረውን ጸብ ብፁዕ አቡነ ሩፋኤል ወደ ቦታው ሄደው ያደረጉትን የማስታረቅ ስራ እንዲሁም ደግሞ ሌሎች በበጎ አድራጎት ዙሪያ የሚያገለግሏቸውን ተግባራቶች እናስቃኛቸዋለን። በተጨማሪም ደግሞ በቆይታችን ወቅት በተለይ ደግሞ በተደጋጋሚ ግጭቶች የሚነሱበት እስካሁን ድረስ የመረጋጋት ብዙም የማይስተዋልበት ምዕራብ ወለጋ ቄለም አካባቢ ያለው እንቅስቃሴ ላይ በተለይ ደግሞ የእሳቸው ተሳትፎ ምን ይመስላል፣ ቦታው ከባድ ሰላም እጦት ያለበት ቀጠና እንደመሆኑ መጠን እንደ አንድ አባት እንደ ሃይማኖት አባት ብቻ ሳይሆን እንደ አንድ አባት አጠቃላይ ምእመኑን እንዴት እያገለገሉ ነው በሚሉ ሀሳቦች ላይ ከወለጋ አካባቢ አገልጋዮችና እንዲሁም ደግሞ ልክ ጋምቤላ አካባቢ የማስታረቅ ስራው ላይ የነበሩ አገልጋዮችን ቆይታ እናደርጋለን። አብራችሁን ቆዩ። ብፁዕ አባታችን አቡነ ሩፋኤል በተለይ በቤንሻንጉል ጉሙዝ ክልል ብዙ ጳጳሳት አልፈዋል። ብፁዕ አቡነ ሩፋኤል ግን ወደዚህ ክልል ከመጡ በኋላ ብዙ ተግባራትን ፈጽመዋል። በእኔ አንደበት ተነግሮ የሚያልቅ አይደለም። በተለይ ብፁዕ አባታችን አቡነ ሩፋኤል ወደዚህ ክልል ከመጡ በኋላ ክልሉ የሰላም እጦት የነበረበት ክልል፣ የአንድነት እጦት፣ በቋንቋ ተከፋፍሎ የነበረ ክልል ከመሆኑ ጋር ተያይዞ ብፁዕ አባታችን አቡነ ሩፋኤል ወደዚህ ክልል ከገቡ በኋላ ግን ተለያይቶ የነበረው ሕዝብ ወደ አንድነት፣ በጥላቻ የነበረው ሕዝብ ወደ ፍቅር፣ በቋንቋ እንዲሁ ተለያይቶ የነበረው ሕዝብ በተለይ የተለያዩ ብሔር ብሔረሰብ ያለበት ክልል ነው። ከዚያ የተነሳ የተለያዩ ችግሮች ነበሩ። ብፁዕ አባታችን ወደዚህ ክልል ከገቡ በኋላ ግን እግዚአብሔር የተመሰገነ ይሁን ሁሉም ነገር ተስተካክሎ አሁን ክልሉ በፍቅር ወይንም ደግሞ በአንድነት የልማት ከተማ ሆኖ ይገኛል። በሰላም ጉዳይ ላይ፣ በተለያዩ የልማት ጉዳዮች ላይ ምን ምን ተግባራት የፈጸሙት ብፁዕ አባታችን አቡነ ሩፋኤል በተለይ ወደዚህ ክልል ከገቡ በኋላ በመጀመሪያ ያደረጉት በሰላሙ ዙሪያ ከክልሉ ፕሬዚደንት ቷሻድሊ ጋር ልዩ ከሳምንት ሶስት ቀን ፕሮግራም በመያዝ መጀመሪያ ከክልሉ መንግስት ጋር ውይይት ነው የጀመሩት። በተለይ ጽጉ አብያተ ክርስቲያናት በሰላም እጦት ነበሩ። በወረዳ አማካኝነት እንደዚሁ ወረዳው የተዘጉ ወረዳዎች ነበሩ። እነዛ ወረዳዎች ቤተክርስቲያን ወረዳው እንዲከፈት በመጀመሪያ የተዘጉ ቤተክርስቲያኖች እንዲከፈቱና እዛ በየወረዳው ላይ የነበሩ የቋንቋ ክፍፍል የነበረበት በቋንቋ አማካኝነት የተከፋፈለው ህዝብ ለቤተክርስቲያኗም ትንሽ የጦርነት መንስኤ ሆኖ ስለነበረ እሳቸው ግን ከክልሉ መንግስት ጋር በመነጋገር በወረዳ የነበሩ አብያተ ክርስቲያናት እንዲከፈቱ አድርገዋል። ተሰደው የነበሩ ከወረዳ ሊቃነ ካህናት ወይንም ደግሞ ካህናቱ፣ ዲያቆናቱ ወደ ቦታቸው በመመለስ ደሞዛቸውን በማስተካከል ለየት ያለ ሁኔታ አድርገው ካህናቱን ወደዛው ወደ ቦታቸው እንዲመለሱ አድርገዋል። ይህንን ግን እኔ ብቻም ሳይሆን የክልሉ መንግስት ብፁዕ አባታችን አቡነ ሩፋኤልን በታላቅ አቀባበል ከተቀበለ በኋላ እስከ አሁንም ድረስ ወደፊትም ብፁዕ አባታችን አቡነ ሩፋኤል ከተነሱ ሌላ የማይቀበል መሆኑን በአጽንኦት የክልሉ መንግስት ይገልጻል። ብፁዕ አቡነ ሩፋኤል ሲያስቡ ሁሌ በአይምሮት የሚመጣው የተለየ ነገራቸው፣ የሚደንቁት ነገራቸው እንደ አንድ ቤተክርስቲያን አባትነት ብቻ ሳይሆን እንደ ሀገር እንደ አንድ የሃይማኖት አባት የአንድ ተቋም ብቻ ሳይሆን እንደ አባት ምን አይነት አባት ናቸው? ምንድን ነው የተለየ ነገራቸው? ብፁዕ አባታችን ከሌሎች በተለይ ሊቃነ ጳጳሳት፣ ብዙዎች ሊቃነ ጳጳሳት አሉ፣ ከነዛ የሚለያቸው ብፁዕ አባታችን አቡነ ሩፋኤል በመጀመሪያ የወደቀን በማንሳትና የድሃ አባት በመሆናቸው ለየት ያደርጋቸዋል። ይህንን በማለቴ በራሴ ሳስብ ብዙ ዓመታትን በፍሬ ምናጦስ አባ ሰላማ ከሳቴ ብርሃን በትርጓሜ መምህርነት ተመርቄ ስወጣ በቅዱስ ሲኖዶስ ወይም ደግሞ በጠቅላይ ቤተ ክህነት ተመድቦልኝ 968 ብር በራሴ ነበር ስበላ የነበረው። ከዚያ አንስተው ግን እግዚአብሔር የተመሰገነ ይሁን ዛሬ 10 ሺህ ምናምን ብር አድርገው
በራሴ የምንትላለን ያየው ነው ያለው። በሌላው ግረግሞ ስናነሳ እንደዚሁ ካህናቱ በረሃብ አማካኝነት ተሰደው የነበሩ 200 ብር የሚበላ ካህን ነበረ። በሀገረ ስብከት ሰራተኛም እንደዚሁ በጣም ትልቅ የሚባለው ደሞዝ የነበረው 3000-4000 ብር ነበረ። ብፁዕ አባታችን አቡነ ሩፋኤል ግን የካህናት ልጆችን በማሰብ ባለቤቶቻቸውን በማሰብ ካህናት እስከ መቼ ድረስ ልጆቻቸው እየተራቡ ቤተሰቦቻቸው እየተሰደዱ ይኖራሉ በማለት እነዚህን ነገር አስተካክለው በአሁኑ ሰዓት ግን ከሌሎች አባቶች ለየት ያለ ሀሳብ ያላቸው እስከ 14000 እስከ 26000 ያሉ ሰራተኞች ናቸው ያሏቸው። ስለዚህ ብፁዕ አባታችን አቡነ ሩፋኤል በተለይ ቀነው ለእንተ ታቢ ጸጋ የሚለውን መጽሐፍ ቅዱሳዊ ይዘት ለምትበልጥ ጸጋ ቅኑ የሚለውን ይህንን ሐሳብ በመያዝ ብፁዕ አባታችን አቡነ ሩፋኤል የድሃ አባት በመሆናቸው የወደቁትን በማንሳታቸው የተዘጉ አብያተ ክርስቲያናትን በመክፈታቸው በተለይ ጦርነት በተነሳበት ቦታ ጦርነትን ያለ መፍራት መንገድ እየተዘጋ ባለበት ቦታ ጫካ ለጫካ ምንም ነገር አጃቢ እንደሌሎች አጃቢ ሳይኖራቸው ሹፌሯቸውንና ብቻ መነኮሳትን ይዘው በመንቀሳቀስ እግዚአብሔርን አጋዥ በማድረግ ነው ይዘው እየተንቀሳቀሱ ያሉት። አሁንም በአሁኑ ሰዓት ላይ በተለይ በክልላችን ወደዚህ ወደ አሶሳ ላይ ለመምጣት ግራና ቀኝ መንገዱ በተዘጋበት ጊዜ ብፁዕ አባታችን አቡነ ሩፋኤል የተዘጋውን መንገድ እያስከፈቱ ለድሆች እየረዱ የተዘጉ አብያተ ክርስቲያናትን እያስከፈቱ በተለይ ሰላም እለለበት ቦታ ላይ ገብተው ሰላም እንዲፈጠር እያደረጉ አሁንም ይገኛሉ ወደፊትም ያደርጋሉ ብለን እናስባለን። በተለይ እንደ ስብከተ ወንጌል ሐዋርያዊ ተልእኮ መምሪያ እንደመሆነ የመጠን ስብከተ ወንጌል ሐዋርያዊ ተልእኮን ከማስፋፋት አንጻር ሁልጊዜም ቢሆን የቅዱስ ጳውሎስን ሐሳብ ይዘው የሚጓዙ የሚንቀሳቀሱ አባት አቡነ ሩፋኤል ናቸው። ጽላትን በተለይ በዚህ ክልል ብዙ የተለያዩ ጽላቶችን አመጣው አንድ ጽላት ለማስፈቀድ ስንት ደጅ ጽናት አለ። አቡነ ሩፋኤል ግን በተለይ 11 ቤተክርስቲያኖች አሉ ለነዚህ ለ11 አብያተ ክርስቲያናት ከተማው ውስጥ ላሉ በነጻ እስከ መጎናጸፊያው ለሰንበት ትምህርት ቤት አልባሳት ለካህናት አልባሳት ለጽላቱ እስከ መጎናጸፊያው ድረስ በራሳቸው ምንም ነገር ሳይያገኙ በራሳቸው ደሞዝ ይህንን አስተዋጽኦ ያደረጉ ይገኛሉ። ይሄ ብቻ አይደለም ወረዳ አብያተ ክርስቲያናት ወይም ገጠር አብያተ ክርስቲያናት የቤተ ክርስቲያን ይዞታ እየተነጠቀ ነው ባረመኖች የነበረው። አሁን ግን የቤተ ክርስቲያን ይዞታ በገጠር አብያተ ክርስቲያናትና በወረዳ ላይ እንዲሁም በክልሉ መስቀል አደባባይን የመሰለ ባህረ ጥምቀትን የመሰለ ብዙ ውዝግብ የነበረበትን አሁን ብዙ ሄክታር መሬት ለመስቀል አደባባይ ለዚህ ክልል ከክልሉ መንግስት ጋራ ተነጋግረው አሁን ለቤተ ክርስቲያን ይዞታ ሙሉ ለሙሉ የተረጋገጠ ሁኔታ ላይ ቤተ ክርስቲያን እጅግ የተደሰተችበት ወቅት ወይንም ደግሞ ወራት ነው ብለን እናስባለን። ብፁዕ አባታችን አቡነ ሩፋኤል ለምሳሌ ስናነሳ ሸርቆሌ ተክለ ሃይማኖትን በአረመኔ ተነጥቆ የነበረ ቤተ ክርስቲያን እነ ሆሞሻ አቡነ አረጋዊ ቤተ ክርስቲያን ተነጥቆ የነበሩ የኛም እዚህ በክልል የመስቀል አደባባይ ተነጥቀን ዘላለም ሲከበርበት የነበረው ተነጥቆ ነገር ግን አቡነ ሩፋኤል ከክልሉ መንግስት ጋር በመገናኘት ሰፋ ያለ ህዝቤ የክልሉ መንግስት እናንተን ይዤ ህዝቤ የበዛ ስለሆነ ለየት ያለ ቦታ እፈልጋለሁ ብለው ብፁዕ አባታችን ሄደው ለየት ያለ የመስቀል አደባባይና የባህረ ጥምቀት ይዞታ አሁኑኑ በእጃችን ካርታ ፕላን ተሰርቶ በቤተ ክርስቲያኗ ተረክበን እንገኛለን። ይህ ብቻ አይደለም ዩኒቨርሲቲው ፊት ለፊት ላይ ማንም አድርጎት የማያውቅ ማንም የማያስበው G+4 ማን ፎቅ ተጀምሮ ራሱ ከክልሉ መንግስት ቦታውን ተቀብለው አሁን ተጀምሮ በፍጻሜ ላይ ይገኛል። ስለዚህ ብፁዕ አባታችን አቡነ ሩፋኤል ለየት የሚያደርጋቸው ተነጥቀው የነበሩ አብያተ ክርስቲያናት ወይም የቤተ ክርስቲያን ይዞታ በማስመለስ፣ ሁለተኛ ተርበው ተጠምተው የነበሩ ድሆችን በማንሳት ደሞዛቸውን በመጨመር፣ በሶስተኛ ደረጃ በየቤተ ክርስቲያኑ ላይ ተዘግተው የነበሩ ገዳማት በሳቸው በጀት በመመደብ ከራሳቸው እንዲከፈቱ በማድረግ፣ በአራተኛ ደረጃ ካማሽና በለውጅ ጋንፎ የሚባሉ ወረዳዎች በሰላም እጦት ብዙ ጊዜ ያሳለፈ ወረዳ ነው። በአሁኑ ሰዓት ግን
በሳቸው መንፈሳዊ ቅናት አማካኝነት ከክልሉ መንግስት ጋር ተነጋግረው ካማሽ ተዘክቶ የነበረው ቤተክርስቲያን በክልሉ በቋንቋ የጉምዝኛ ቋንቋ ይናገሩ የነበረው ተመርቀው ቦታ አጠው የነበሩ በሄር በሄረሰቦችን ካማሽ ወረዳ ላይ ወይም ዞን ላይ በመመደብ ቤተክርስቲያን እንዲከፈት በማድረጋቸው በአምስተኛ ደረጃ በለውጅ ጋንፎ የሚባል ቦታም እንደዚሁ በነቀምት በኩል ነው መግቢያው እሱም ብዙ ጊዜ ተዘግቶ በሰላም እጦት ምክንያት ተዘግቶ የነበረ በአሁኑ ሰዓት ግን የጉምዘኛና የሽናሸኛ እንዲሁም የማኦኮሞ የቋንቋ ተናጋሪዎችን በራሳቸው ከደሞዛቸው በጀት በመበደብ ምንም ነገር ድጋፍ ሳይፈልጉ በራሳቸው ጉሙዙ በጉምዘኛ እንዲያስተምር ሽናሻው በሽናሸኛ እንዲያስተምር ሌላውም በራሱ ቋንቋ እንዲያስተምር አድርገው በአሁኑ ሰዓት በለውጅ ጋንፎ ወረዳ በራሱ ቋንቋ እያስተማረ በመገኘቱ ከሌሎች ለየት ያደርጋቸዋል በማለቴ እነዚህን ነገሮች ከራሳቸው ደሞዝ በራሳቸው በጀት ማንንም ሳይፈልጉ እያደረጉ ይገኛሉ። በተለይ ደም ሲፈስ የነበረው እሳቸው ከገቡ በኋላ በክልላችን ደም መፍሰሱ ቆሟል። 13 ይኸው በቋንቋ ወይም በዘር አማካኝነት ተከፋፍሎ የነበረ ደም መፋሰስ ነበር። እሳቸው ከገቡ በኋላ ግን መጀመሪያ ያደረጉት ክልሉ መንግስት ጋራ ሆነው 13 ጽላት አምጥቼ የማሳረፈበት ወይም የቤተክርስቲያን የምሰራበት ቦታ ስጠይ ብለው የክልሉ መንግስት ዲፕሎማሲ በበዛበት ሁኔታ እሳቸውን አድርገው ብዙ ሄክታር መሬት ተቀብለው 13ን ጽላት ካመጡ በኋላ በአሁኑ ሰዓት በተለይ አሶሳ ከተማ ላይ ደም መፋሰስ የለም፣ መለያየት የለም፣ በቋንቋ መለያየት የለም። አንድነቱ ሰላሙ ነክሶ በየጊዜው እየመጡ በአሁኑ ሰዓት ከተማችን የሰላምና የአንድነት የፍቅር ከተማ ሆና ተገኛለች። ለብፁዕ አባታችን አቡነ ሩፋኤል በኔ አንደበት የሳቸውን ስራ ተናግሮ መጨረስ አልችልም። ነገር ግን ለሳቸው ምንመኘው እድሜ ከጸጋ ጋራ ዘላለም እንዲሰጥልኝ በኔ አንደበት እመኛለሁ። አመሰግናለሁ። ሌላው እንግዲህ ብፁዕ አባታችን ካበረከቷቸው ነገሮች ውስጥ አንዱ በተለይ ደግሞ የቀለም ትምህርት የትምህርት ቤት ችግር ያለባቸው አካባቢዎች ላይ መማር የሚችሉ ልጆች ወደ ትምህርት ገበታ እንዲመጡ ያደረጉባቸው አጋጣሚዎች አሉና ትምህርት ቤቱ ደግሞ ለየት ከሚያደርጋቸው ነገሮች ውስጥ አንዱ የኢትዮጵያ ሀብት የሆነው የግዕዝ ቋንቋ በስርዓተ ትምህርት ውስጥ ተካቶ እንዲሰጥ የተደረገበት አጋጣሚ አለ። እዛ ላይ ደግሞ የእርሱ ማስተዋጽኦ አንዱ ነው። እርግጥ ብዙ አባታችን በዋናነት የትምህርት ቤቱ ድርሻ አሻራው የሳቸው ቢሆንም ወረድ ብሎ ደግሞ ወደ መማር ማስተማሩ ሲመጣ በተለይ ከግዕዝ ጋር በተያያዘ የእርሱ ሚና አለበት እና እንደ ከትምህርት ቤቱ ጋር ተያይዞ ሀሳቦች እንዲያጋሩ የብዙ አባታችንን የእርሱን ጀምር። ስለ ትምህርት ቤቱ ጉዳይ በተመለከተ አሁንም ትምህርት ቤቱ የተሰራበት ቦታ ጋራዥ ተከራይቶ ነበር። ሀገረ ስብከቱ አስቀምጦት የነበረው ከሳቸው በፊት ያሉ ብዙ ሊቃነ ጳጳሳት ነበሩ። በእነሱ ጊዜም ጋራዥ ተከራይቶ የነበረበት ሰዓት ላይ ጥር ያለ ወይም ደግሞ ሀገረ ስብከቱን ሊጠቅም በማይችል መልኩ ተከራይቶ ነበር የሚኖረው። ብፁዕ አባታችን ከመጡ በኋላ ግን ቦታዎችን ሲጎበኙ መጀመሪያ ላይ ያደረጉት ይሄ ያከራያችሁትን ወደ ትምህርት ቤት ይቀየር፣ ትምህርት ቤት ከኬጅ ኦ ወይንም ደግሞ እስከ 8ኛ ክፍል መከፈት አለበት እንጂ በዚህ አይነት መልኩ መቀጠል የለበትም ብለው ትምህርት ቤቱ ሙዓለ ሕፃናትና ከአንደኛ ክፍል እስከ 8ኛ ክፍል መከፈት አለበት ብለው መመሪያ ሰጡ። ወዲያውኑ ብፁዕ አባታችን እዚህ ሆነው ስራ ተጀመረ። ትምህርት ቤቱ እንዲከፈት ተደረገ። ወዲያውኑ ትምህርት ቤቱ ሲከፈት ግን የስነ ምግባር ትምህርትና የግዕዝ ትምህርት እንዲከፈት መመሪያ ሰጡ። ስለዚህ ህብረተሰቡም በየአደባባዩ ሲተዋወቅ ከሌሎች በክልሉ ከሚሰጡ ትምህርቶች ወይንም ደግሞ በየአንዳንዱ የግለሰብ በመንግስትም ትምህርት ቤት የዚህ ትምህርት ቤት ለየት ማለት አለበት ብለው በማሰብ የግዕዝ ትምህርትና የስነ ምግባር ትምህርት ይሰጥ ብለው መመሪያ ሰጡ። በዚያን ጊዜ ያው ግዕዝ ትምህርት እኔ ነኝ እየሰጠው የነበረው፣ አሁንም እኔ ነኝ እየሰጠው ያለሁትና ስለዚህ ትምህርት ቤቱ ተመሰረተ። ወዲያውኑ የግዕዝ ትምህርትም ጀመር።
باهونو ساعت لاي ساچو بسطوت ممريا مسرد تمهرت بيتو كليلوش تمهرت بيت ليت على هنو بسو عباتاچين عونا روفايل ياسكفتو تمهرت بيت ليت على لهاگر سبكوتو طرو يوانا بقويت ياسگنجي گنجل እኔ ባይሌ አየሁት ጋምቢላ ላይ መስቀል አደባባይ ከተማ ማለ አኝዋክኛ ኝዌሮ ይተጣልቶ ነበር አኝዋክ ባሮ ወንዝ አልፈ ኝዌር ደሞ ወደዛ ይድ እስከዚህ መለያየት ነበር ተባበቃሉ እርስ በራሳቸው ምን ያደርጉታል ሳቸው ሽማግሌዎቻቸውን ጠርቶ ያኝዋኩም የኝዌሩንም ጠርቶ መስቀል አደባባይ መስቀል ቦታ አቁሞ ስብከት ካደረጉ በኋላ ናኝዌር ሽማግሌዎች እና አኝዋክ ብሎ ከዛሬ ቀን ጀምረን እኛ አንድ ነን አንጣላ ታርቀናል መስቀሉ በባለ መስቀሉ ቀን ታርቀናል ብሎ እጅ በእጅ ሳጁ አይዞ ሲያስታርቁ ባይኔ ያቻለ ጌቲሴማኒ ቅዱስ ሩፋኤል ገዳም 13ቱ ቅዱሳን ጽላት ያለበትን እሱን መሰረቱ። ከዛ በኋላ በገጠሩም በከተማውም ቤተክርስቲያን መንፈሳዊው አገልግሎት እና የልማት አገልግሎቱ ይበለጣ እንዲበረታ እንዲጠነክር የካህናት ኑሮ እንዲሻሻል በተለይ ከኑሮ ውድነቱ አንጻር አነስተኛ ደሞዝ ያላቸው አገልጋዮች ቤተሰቦቻቸውን በአግባቡ እንዲመሩ ጆቻቸውን በሚገባ እንዲያስተምሩ ሩሩ እና በጣም አዛኝ ከመሆናቸው የተነሳ ከኪሳቸው ጭምር ያወጡ ለአብያተ ክርስቲያናት ብዙ አስተዋጽኦ ነው የሚያደርጉት። እጅግ በጣም የሚደንቀውና የሚገርመው ብዙነታቸው በእያንዳንዱ አጥቢያ ቤተክርስቲያን በደረሱበት ከሀገረ ስብከት በሚመጡበት ወቅት ከቤተክርስቲያኗ ለቤተክርስቲያን ከመስጠት ውጪ የሚያወጡት ወጪ የለም ማለት ይቻላል በአብዛኛው። ይሄን ምለው ለምሳሌ በደረሱበት አብያተ ክርስቲያናት እንደው በጣም ዝቅተኛ ከሆነ 10 ሺህ ብር ከዛ ውጪ ግን እስከ 200 ሺህ እስከ 1 ሚሊዮን ከዛም በላይ አስተዋጽኦ ያደርጋሉ። ወጣቶች በተለይ ደግሞ የሰንበት ትምህርት ቤቶች የሚዘምሩባቸው አልባሳት እነሱንም ይሰጡና ያበረታታሉ። ለካህናቱ ካባ ያለብሳሉ። ይሄ ብቻ አይደለም በጣም የሚገርመው ለያንዳንዱ አብያተ ክርስቲያናት የሚገለገሉበት ሙሉ ልብሰ ተክህኖ ሁሉ ያድላሉ። ከአገልጋዮች መካከል ደግሞ የጤና ክል የገጠማቸው ሰዎች ካሉ መቸም ፈዋሹ እግዚአብሔር ነው እሳቸው ጸሎት አድርገው እንደገና ደግሞ ወደ ተሻለ ህክምና ሁሉ ሄደው እንዲታከሙ ገንዘብ አውጥተው ከኪሳቸው ይሰጣሉ። ከዛ የተነሳ አዛኝነታቸው ርህራህያቸው በጣም የተለየ ነው እውነት ለመናገር ማለት ነው። እንደው አንድ ጊዜ አንድ ዲያቆን እንግዲህ ባስተዳደራዊ ግድፈት ሊሆን ይችላል ብቻ በሆነ ሁኔታ እግር ታግዶ ምን ሆነ ነው ብለው ጠየቁት። ያለቀሰ ወደ እሳቸው ሲቀርብ ታግጄ አለ። የታገደው በስነ ምግባር አይደለም በአገልግሎት ግድፈት ማለት በተራው በአገልግሎቱ ከገንቶ ባለማገልገሉ ነው። ያ ደግሞ የቀን ስራ ፍለጋ ሄዶ ነው። እና በዘካርያስ ምንድነው ሆኖ ነው ብለው ጠየቋቸው። ታገድኩ ይያለ ነው ያለ አላውቅም አሉ። ከዛ በኋላ አራ እንደው ደሃ ማገድ ምን ያደርጋል? ለምንድነው አሁን እነተ ለመናገር በቤተክርስቲያኗ በየደረጃው ያለና አባቶች ያሉ አባቶች የተቀመጥንበት በመንፈስ ቅዱስ የሆነ ወንበር ነው። ስልጣኑ ሰማያዊ ነው። እና በዛ ላይ የወደቀውን ምናነሳበት የራቀውን ምናቀርብበት የተበተነውን ምንሰበስብበት ችግረኛውን ምንረዳበት እንጂ ደብረግ ብሎ ዝምሮ አግጃለ እንዲህ አድርጊያለው እየተባለ ከዘረኝነት ከሌላም መንፈስ ጋር በተያዘ ሰዎችን ከቤተክርስቲያን አገልግሎት ማባረር ተገቢ አይደለም እና ይሄን አጥብቀው ይጸየፋሉ። አባታችን የጠፋው መፈለግ የወደቀው ማንሳት የተበተነው መሰብሰብ ነው የሚገባው ይላሉ። ከሁሉ በላይ ደግሞ ህዝቡ በፍቅር በሰላም ተስማምቶ እንዲኖር
በቃለ ምዕዳናቸው እና ባስተምሯቸው ሁልጊዜ ዘረኝነት ዘር ለበቆሎ እና ለስንዴ ነው ብለው ይናገራሉ። በዚህ ብዙ ጊዜ ሰው ይማራል እና ይህንኑ በደንብ አበክረውና አጽንኦት ሰጥተው ነው የሚያስተምሩ። እኔ በጣም የሚገርመኝና የሚደንቀኝ ለምሳሌ አሶሳ መተው ስምሪት ከሰጡ መንፈሳዊ ጉባኤት እንዲዘጋጁ ትምህርተ ወንጌል በሰፊው እንዲሰጥ መማሪያ ሰጥተው ሳቸውም ተገኝተው ቃለ ምዕዳን ሰጥተው አስተምረው ሰባኪ ወንጌላቸው በደንብ ህዝቡን አጽናንተው ያስተምሩና እንደገና ጉባኤው እስከሚጠናቀቅ ለምሳሌ ለሶስት ቀን ከሆነ በመንበረ ሰባት አሶሳ ርሳ አድባራት ወግዳማት ቅድስት ማርያም ጉባኤው ይዘጋጅ በአንደኛው ቀን በመክፈቻውና በመዝጊያው ይገኛሉ። በሌላው ጊዜ ደግሞ ወደ ገጠሯ ቤተክርስቲያን ነው የሚሄዱት። ለምሳሌ ከአሶሳ 90 ኪሎ ሜትር ርቀት ላይ የምትገኝ የኩምሩክ የምትባል ወረዳ አለች። በሷ ገዳመ ሄኖን ቅድስት ቁሱም ገዳም ብለው ሰይመው ገዳሟን የሚያገለግሉ አባቶችንም መድበው እዛ ጎብኝተው በጠረፍ እና በበረሃ ያሉ እንግዲህ ሱዳን ጠረፍ በኢትዮጵያ የመጀመሪያዋ የመጨረሻዋ ቤተክርስቲያን እነች ኩምሩክ ገዳመ ሄኖን እዛ ሄደው አስተምረው ሁሉ ይመጣሉ እና ደከመኝ ሰለቸኝ የማይሉ ብዙ የጸጥታ ችግር ባለበት መንገድ በሚዘጋበት ቦታ ሁሉ ራሳቸውን ለእግዚአብሔር ሰጥተው ልክ ትክክለኛ ወረኛ ደግሞ እንደዛ ነው እና ብዙ ጊዜውን የሚያሳልፉት አንደኛ የተወሰነች ጊዜ አዲስ አበባ ይሆኑና የመንፈስ ቅዱስ ልጆቻቸውን በአገር ውስጥም በውጭም ያሉትን ያናግራሉ። ንዋየ ቅድሳትን ነው በአይነት ነው አብዛኛው የሚሰበስቡት። ከዛ በኋላ መጥተው መስጠት ነው መዝራት ነው። ባለፈው ለምሳሌ አብይ ጾም ነው የተወሰነ ጊዜ አዲስ አበባ ቆዩና ሁለት ኤፍኤስአር መኪና ይህንን ብፁዕ አባታችን አቡነ አብርሃም የመንበረ ፓትርያርክ ጠቅላይ ቤተ ክህነት ዋና ስራ አስኪያጅ ብፁዕ ዋና ስራ አስኪያጅ ነው ሽኝት ያደረጉላቸው። በጸሎት ተሸኝተው ሁለት ኤፍኤስአር መኪና ጭነት ንዋየ ቅድሳት ይዘው በሙሉ በምዕራብ ወለጋ፣ በቄለም ወለጋ፣ በዚሁ በኛ በአሶሳ በቤንሻንጉል ጉሙዝ በተለያየ ቦታ እየዞሩ መስጠት ነው እና በመስጠት የሚታወቁ ድሃውን በማጽናናት የሚታወቁ ለጠየቃቸው ሁሉ በጣም ርኅራሄ ባለው መንገድ መልስ የሚሰጡ አባት ናቸው። ከዚያ የተነሳ ማንኛውም ሰው ጥያቄ ሲጠይቅላቸው እሳቸው ፊት ደርሶ ጥያቄው የማይመለስ የለም። ለምሳሌ በአንዳንድ በኩል ለምሳሌ አንድ ሰው ተገፍቶ ወይ እንጀራቶ ወደ አባታችን ቀርቦ ቡራኬ ተቀብሎ እንዲህ ነኝ ይላቸዋል። አመልከቻው እንትን ለምን እንዲህ ይደረግለት ብለው ይመራሉ። በዛ ሰዓት ተቀብሎ ለመፈጸም ወደ ታች ወደ አጥቢያ አካባቢ የሚቸገራል። ያ ግን ለምንድን ነው ብለን አንዳንድ ጊዜ ሁሉ ስናናገራቸው ባስተዳደጉ ወይም ስንዋይ እኔ የሁሉ አባት ነኝ። ሁሉ አባት ማለት መጋቢ አሁን ለምሳሌ ብዙ አባታችን የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን አገልጋይ ናቸው፣ አባት ናቸው። እንደ ቤተክርስቲያን ብቻ ነው ወይስ ደግሞ እንደ ሀገር አባትነት እንደ ሃይማኖት አባት ማለት ትክክለኛ አባት የሚባለው አለ አይደል? በሃይማኖት ደረጃ የሀገር አባት የሆነ በየትኛው ዘርፍ በኩል ነው እሳቸው? በሁሉም ናቸው። ለምሳሌ የሁሉም አባት ነኝ የሚለው አንደኛ ለድሃውም ለሀብታሙም ለባለስልጣኑም ሃይማኖት ላለውም ለሌለውም ለሁሉም ኢትዮጵያዊ አባት ናቸው፣ ሩህሩህ አባት ናቸው። ስለዚህ ማንኛውም ተቸግር ያለው ብሎ ደሳቸው የሚመጣ ሰው ሁሉ መፍትሄ እንዲያገኝ ይፈልጋሉ። ያጣቻቸው ሁሉም ናቸው። አዎ ሁሉም የከተማው ደሳቸው የሚያስተዳድሩባቸው አካባቢዎች አጠቃላይ። ውድ ቤተሰቦቻችን በብፁዕ አቡነ ሩፋኤል ዙሪያ የነበረን ቆይታ ይህን ይመስል ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። በያላችሁበት መልካም ጊዜ ኢንፎሚዲያ የተለያዩ ማህበራዊ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። ሰብስክራይብ፣ ኮሜንት፣ ሼር በማድረግ ቤተሰብ ሁኑ። እናመሰግናለን።